ሁለቱ በትላንትና ሁለት የደረሰባቸው ጉዳት በተመለከተ አንደኛው ቃልቺ ክፍለ ከተማ በወረዳ 3 የሚገኝ በሰቃ መካነሶስ ማይበረ መናን በመባል የሚታወቅ ሲሆን ሁለተኛው ደግሞ በገላን ከተማ በኦሮሚያ ውስጥ ማለት ነው አቃቂ እንዶዴ በመባል የሚታወቅ ማይበር ነው። በሁለቱም የደረሰው በደል በጣም ከፍተኛ ነው። የሰውን ድንበር ግን ጥሳት ገባ። የራሳቸውን እያሳደዱ ነው ማለት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ይህንን አድርጋ ከሆነ በጌታ የተወደዳችሁና የተከበራችሁ የሀገራችን ህዝቦች ኢትዮጵያውያን በሙሉ በትላንትናው ዕለት በዚች ከተማ በአዲስ አበባና በአዲስ አበባ ዙሪያ ባሉት ሁለት ማይበራነ መናኖቻችን ላይ ከፍተኛ የማጥቃት አደጋ ደርሶ ነበር። በዚህ አደጋ ብዙ ወገኖቻችን ተጎድተዋል፣ ደም ፈሷል፣ ንብረት ወድሟል። ከፍተኛ የሞራልና የሰብአዊ ጥቃት በህዝባችን ላይ በህዝበ ምእመኑ ላይ ደርሷል። እንግዲህ ቤተክርስቲያናችን የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ እንደማንኛውም ሌላ ቤተክርስቲያን በዚች አገር ወንጌልን ከመስበክ ጎን ህብረተሰቡን ይጠቅማል ብላ የምታስባቸውን ተግባራት ሁሉ እያከናወነች ሁለንተናዊ አገልግሎትን እየሰጠች የምትኖር ነች። የዚች ቤተክርስቲያን ማህበራነ ምእመናን በያሉበት ስፍራ ሁሉ ለአገር ለአካባቢው ማህበረሰብ ይበጃል ብለው የሚያስቡትን ሁሉ በማከናወን የሚኖሩ ስብከተ ወንጌልን ብቻ ሳይሆን የልማትና ማህበራዊ አገልግሎቶችን በማበርከት ይኖራሉ። ተልእኮ ያላቸው ማህበራነ ምእመናን ናቸው። በትላንትናው ዕለት አደጋ የደረሰባቸው ሁለቱ ማህበራነ ምእመናኖቻችን አንደኛው በቃልቺ ክፍለ ከተማ በወረዳ 3 የሚገኝ በሰቃ መካነ ኢየሱስ ማህበረ ምእመናን በመባል የሚታወቅ ሲሆን ሁለተኛው ደግሞ በገላን ከተማ በኦሮሚያ ውስጥ ማለት ነው አቃቂ እንዶዴ በመባል የሚታወቅ ማህበር ነው። በእነዚህ ማህበራነ ምእመናን የተከሰተው ነገር ለኛ ድንገተኛ ነው ቢባልም አካሄዱን ስንመለከት ግን እንደተረዳ ነው ድንገተኛ አይመስልም። እነዚህ ምእመናን እንደማንኛው አማኝ ለማምለክ ወደ ቤተ ክርስቲያን ሄደው ያመለኩ ባሉበት ሁኔታ እጅግ በጣም የገዘፈ የሰው ኃይል ወዳሉበት ስፍራ በመስመት አደጋ ደርሷል። መቼም በዚች አገር ማንኛውም ዜጋ እንደ የትኛውም አገር ዜጋ ከሚኖሩት መብቶች መካከል የግለሰብና እንደዚሁም ደግሞ የማህበራዊ እና ሰብአዊ መብቶች መካከል አንዱ የአምልኮ ነጻነት ነው። የአምልኮ ነጻነቱን ይዞ በመሰባሰብ ከሌሎች ጋር በመሆን ህብረት በመፍጠር በዚህች ሀገር ማምለክ አለ። ሌላው በቤተ ክርስቲያን፣ ሌላው በመስጊድ፣ ሌላው በሌላው በመሰባሰብ ምእመናን ያመልካሉ። እንደማንኛውም ዜጋ ደግሞ ምእመናኖቻችን እንደማንኛውም ዜጋ አገሪቱ ካሏት እድሎች የመጠቀም መብት አላቸው። አንዱ የቤተ ክርስቲያን ህንጻ መስሪያ ቦታ ማግኘት ብቻ ደግሞ ሳይሆን ሁለንተናዊ አገልግሎትን ለመስጠት የሚያበቃ ሀብት ማፍራት ይችላሉ። ይህንን የሚገድብ በአገሪቱ ህግ ውስጥ የለም።
የትኛውም እምነት ደግሞ ከየትኛውም አይበልጥም። በዛልክ እቺ ቤተክርስቲያን ምመናኖቿን ይዛ የሌሎችን እምነት ያከበረች ቀደምት የአብያተ ክርስቲያናትን ስፍራ ያከበረች የሚገባውን አክብሮት እየሰጠች ከሌሎች ጋር በመተባበር ምመናኖቿን እንዲደራጁ በጋራ እንዲያመልኩ ያምልኮ ቦታ እንዲኖራቸው ታደርጋለች። በትላንትና እለት የሆነው ከመሬት ዘይት ይዞታ ጋር የተያያዘ እንደሆነ እንሰማለን። ይሄ ጉዳይ ይገባኛል የሚል አካል ካለ አጣቁ አካሄዳለሁ። የሀገሪቱ ደንብና ስርዓት የሚፈቅደው አካሄዳለ። ይህ ዘመን ደግሞ ያለንበት ዘመን ደግሞ የምንፈልገውን በምንፈልገው አቅጣጫ በጉልበትና በሌላ ንቅናቄ ምናገኝበት ሳይሆን በመደራደር በመነጋገር በሰለጠነ አካሄድ በመወያየትና በመግባባት ነው። ትላንትና አደጋው ማን ነበር ያደረሰው? ትላንትናውን አደጋ በሚል ብዙ ጥያቄ ቢኖርም ያለን መረጃ መካነ ስላሴ በመባል በሚታወቅ ማህበር የሚገለገሉ ምእመናንና የምእመናኑ መሪዎች የተሳተፉበት እንደሆነ ነው ያለን መረጃ። ይቺ ቤተክርስቲያን መካነ ኢየሱስ ከማንም ጋር ድንበር መጋራት ትችላለች። የሰውን ድንበር ግን ጥሳ አትገባ። ሌላው ደግሞ የሷን ድንበር ጥሶ መግባትም አትፈቅድም። ነገር ግን እንደሌላው በጉልበትና በጫጫታ በሁከት መብቷን ማስከበር አትፈልግም። እቺ ቤተክርስቲያን ስርዓትና በስርዓት የምትታደር የምትተዳደር በስርዓት የምትሰራውን የምታውቅ ደንብና አካሄድ ያላት ነች። ስለዚህም ደግሞ በትላንትናው ዕለት እንደሰማነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምእመናን ይህንን አድርገዋል ከተባለ ትክክል አይደለም የሚል አቋም ነው ያለነው። በሌላ በኩል በትላንትናው የሆነው ነገር የኢትዮጵያ ተዋህዶ ኦርቶዶክስ ቤተክርስቲያንን ይወክላል ብለንም አንገምትም። ቺ የከበረች ቤተክርስቲያን ምንወዳት ቤተክርስቲያን የምናከብራትን ቤተክርስቲያን እንደ መካነ ኢየሱስ በመካነ ኢየሱስ ላይ እንዲህ አይነት ጥቃት እንዲደርስ ትፈቅዳለች ብለን አንገምትም። ስለዚህ ከቤተክርስቲያኒቱ የምንጠብቀው ነገር አለ። አሁን ከቤተክርስቲያኒቱ እውቅና ውጪ ይህ ነገር ሆኖ ከሆነ እቺ ቤተክርስቲያን የኢትዮጵያ ተዋህዶ ኦርቶዶክስ ቤተክርስቲያን ጉዳዩን እንደማይወክላትና እንደማይመለከታት ግልጽ ማድረግ ከዚች ቤተክርስቲያን አባቶች ይጠበቅባቸዋል። መካነ ኢየሱስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ወዳጅ ብቻ አይደለችም። አንዳንዶች የኦርቶዶክስ ቤተክርስቲያን አባቶች እንደምናገሩት የኦርቶዶክስ ቤተክርስቲያን በኩር ልጅ ነች። አሁን እቺን ቤተክርስቲያን መካነ ኢየሱስን የመሰረቱት አባቶች ከኦርቶዶክስ ቤተክርስቲያን ባክግራውንድ የመጡ ናቸው። የራሳቸውን እያሳደዱ ነው ማለት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ይህንን አድርጋ ከሆነ የራሷን ምእመን እያሳደደች እያሰቃየች ነው ማለት ነው። ነገር ግን እንዳልኩኝ ቤተክርስቲያን እንደ ቤተክርስቲያን ይህንን አድርጋለች ማለት አንችልም። ነገር ግን በመካነ ስላሴ ማህበር ስም የተደረገ ይህ እንቅስቃሴ የኢትዮጵያ ኦርቶዶክስ ቤተክርስቲያንን በቀጥታ ስለሚመለከታት ከዚች ከምናከብራትና ከምንወዳት ቤተክርስቲያን ምላሽ በእጅጉ ይጠበቃል። በታላቅ አክብሮት ይህንን እንላለን። በተረፈ በዓለም ሳላችሁ መከራ አለባችሁ ብሎ ጌታችን ኢየሱስ ክርስቶስ ተናግሯልና ምእመናን አደጋው የደረሰባችሁ ምእመናን ባላችሁበት ሁሉ እንድትረጋጉ እድልና ተስፋ አለ። ደንብ ስርዓትና አካሄድ
ህግ ባለበት ሀገር የምንኖር ስለሆነ ጉዳዩን የሚመለከታቸው መንግስት አካላት አግባብነት ያለውን ምላሽ እንዲሰጡ የወደመው ንብረት ወደ ቦታው እንዲመለስ ምመናኑ ደግሞ ቀጥለው በነጻነት ያለ ምንም ስጋት ማምለክ እንዲችሉ በሚጠበቅባቸው አቅጣጫ ሁሉ እንዲሰሩ ጥሪ ለማድረግ እንፈልጋለን። ምናቀርበው ጥሪ የዜግነት ግዴታ ጥሪ ነው። ዜጎች ስለሆንን ይገባናል አገልግሎትን ነው ከመንግስት የምንፈልገው። ጸጥታን ማስከበር፣ የዜጎችን መብት ማስከበር፣ ጥበቃ ማድረግ የመንግስት ኃላፊነት ነው። ስለዚህ ነው መንግስት መስርተን በመንግስት የምንተዳደረው። ይሄ በመሆኑ እቺ ቤተክርስቲያን ጉዳዩ ለሚመለከታቸው መንግስት አካላት አደራ ብላ ጥሪ ታደርሳለች። ከዚሁ ጋር በማያያዝ ወንጌላውያን አብያተ ክርስቲያናት ሁሉ በያሉበት ስፍራ ሁሉ ሆነው እነዚህን ችግር የደረሰባቸውን ማህበራነ ምእመናን በጸሎታቸው እንዲያስቡ፣ መልሶ በማቋቋሙ ተግባሪም ደግሞ በሚቻላቸው አስተዋጽኦ እንዲያደርጉ ጥሪ አደርጋለሁ። በመጨረሻም ለሀገራችን እግዚአብሔር ሰላሙን ይመልስ። ሀገራችን በብዙ አይነት ፈተና ውስጥ ያለፈች ባለችበት ጊዜ ውስጥ ይህንን ተጨማሪ አላስፈላጊ አደጋ ማድረስ በጊዜው ውስጥ በምንም አይነት መስፈርት ተቀባይነት የለውም። ሌሎች የሚያሳስቡን ጉዳዮች ያሉ በግጭቶች በተለያዩ የዓለም አግባባት ሁኔታዎች ምክንያት አገራችን በፈተና ውስጥ ያለፈች ባለችበት ጊዜ ውስጥ ችግር ላይ ችግር መጨመር ከዜጋ የሚጠበቅ አይደለም። ስለዚህ ወገኖች፣ ይህ ብቻ አይደለም፣ ይህንን የሚመስል ማናቸውንም ድርጊት መፈጸም ከህዝባችን ከዜጎች አይገባምና ተቆጠቡ የሚል አባታዊ ጥሪ ማድረግ እንፈልጋለን። ስነ ስርዓት ያስፈልገናል። በመልካም ስነ ምግባር የምንታወቅ ህዝብ እስከሆን ድረስ፣ በዚህም የምንኮራ እስከሆን ድረስ ይህ አለን የምንለው እሴት ተግባራዊ ሆኖ ማየት ደግሞ እጅግ አስፈላጊ ነውና፣ ህዝባችን እባካችሁ በያላችሁበት ሁሉ ተረጋጉ። እንዲህ አይነት ነገርም አያስፈልግም። ተረጋጉ፣ ጸልዩ። ችግር ካለ ተነጋገሩ፣ ተመካከሩ፣ ታረቁ ብለን ጥሪ እናደርጋለን። እግዚአብሔር አገራችንን በሰላም ይጠብቅ፣ አብያተ ክርስቲያናቱን ደግሞ እግዚአብሔር በጸጋው ይደግፍ። አመሰግናለሁ። ቀደም ሲል የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዮናስ ይገዙ በሚገባ መልእክታቸውን እንዳስተላለፉት ሁሉ እኛም የማዕከላዊ ኢትዮጵያ ሲኖዶስን በመወከል ካሉን 510 ማህበረ ምእመናን ሁለቱ በትላንትና ሁለት የደረሰባቸው ጉዳት በተመለከተ ፕሬዝዳንታችን ከጠቀሷቸው ትንሽ የሚጨመሩትን ለመጥቀስ እፈልጋለሁ። አንደኛ፣ በትላንትና ሁለት በማህበራዊ ሚዲያ ይሄ ነገር በጣም ተሰራይቷል። ሲሰራጭ ግን የአቃቂ በሰቃ ማህበረ ምእመናን እየተባለ የአንዱ ብቻ የተገለጸ ሲሆን፣ ነገር ግን አደጋ የደረሰው ወይም መነሻ የሆነው በኦሮሚያ ክልል በኦሮሚያ ልዩ ዞን በገላን ከተማ አስተዳደር ስር የሚገኘው የጌጃ የአቃቂ እንዶዴ ማህበረ ምእመናን ጉዳይ ነው። በሁለቱም የደረሰው በደል በጣም ከፍተኛ ነው። በሰቃ ማህበረ ምእመናን ከ20 ዓመት በላይ በዛ ስፍራ ነበሩ። ለቤተ ክርስቲያን የሚሆን መገልገያዎች በብዙ ያፈሩ ናቸው። የስራ ክፍሎቻቸው ከ6 በላይ ከጥቅም ውጭ ሆነዋል። የማምለኪያ ህንጻቸው እንደዚሁ ከጥቅም ውጭ ሆኗል። እንደዚሁም ብዙ ንብረቶች፣ የሙዚቃ መሳሪያዎች፣ የፐብሊክ አድሬስ መሳሪያዎች፣ ስፒከሮች በጋሪ እየተጋዙ እስከ መወሰድ ደርሷል።
አሁን ባለው ሁኔታም ቦታው ድረስ ደርሰን እንኳን ለማየት እስከማ የማንችልበት ሁኔታ ነው ያለው። ቄሶቻችንና ወንጌላውያኖቻችን አሁንም እንኳን ወደ መኖሪያ ቤታቸው መግባት ተስኗቸው በሌላ ቦታ ተሰውረውና ተደብቀው የሚገኙበት ሁኔታ ነው ያለው። ይህ ደግሞ የደረሰው ወይም ሰዎች እንደሚገልጹት ኃይማኖታዊ ግጭት ለማስመሰል እንደሚመክሩት አይደለም። የኛ አማኞች ያው እንደተለመደው እሁድ ስብከተ ወንጌል እየተካሄደ ያለ ነው በድንገት የመጡባቸው። ሌሎኞቹ ደግሞ ከ500 በላይ ምእመናን ተንበርክከው በጸሎት ላይ ያሉ ነው ያደጋ ያደረሰባቸው። ለመስማትም የሚከብድ ለተመልካችም የፖሊስ ኃይልም ፈጥኖ አለመድረሱ ከፍተኛ ጉዳት እንዲደርስ ያደረገ ይመስለኛል። እና ከዚህ የተነሳም ህዝቡ በከፍተኛ ጉዳት ብዙዎች ቆስለው ሆስፒታል ተወስደው ተርፈዋል። እግዚአብሔርንም እናመሰግነው የሞተ ሰው የለንም። ነገር ግን በሌላ በኩል ደግሞ የሞተ ሰው እንዳለ ይስማል። ይሄ ሁሉ የደረሰው ምንም ምክንያታዊ ባልሆነና ቢያንስ እኛ በማናቀው መሆኑን ህዝባችን ምንም የተረዳው ለመሆኑን ነው። እና ተንበርክኮ እየጸለየ ባለ ህዝብ ላይ ስብከተ ወንጌል በሚሰማ ህዝብ ላይ እንዲህ አይነት ጥፋት ሊደርስ ቀርቶ ሊሰማ የማይገባው ነው። ቀደም ሲል እንደተገለጸው ከኢትዮጵያ ኦርቶዶክስ ቤተክርስቲያን በዛው አጎራባች ከሆነችው ማህበረሰብ ጋር ምንም አይነት ግንኙነትም ግጭትም የሚያመጡ ነገሮች አልነበሩም። የይዞታ ጉዳይም ከሆነ እነሱ ከወንዝ ማዶ የኛ ደግሞ ከወንዝ ወዲ ያለና ኩታጎጥም እንኳን አይደለም። እና ግጭቱን የሚያስከትል ምንም የለም። እና በአጠቃላይ 20 አመታት ሙሉ የቤተክርስቲያን ነዋያ ቅድሳት የሆኑ ንብረቶች የወደመባቸው ምእመናን ወደ ቤታቸው መግባት ያልቻሉ ምእመናን ቄሶች ሽማግሌዎች ያሉበት ሁኔታ እንኳን ለመጎብኘት ያልቻልንበት ሁኔታ በአጠቃላይ ወደ መንግስትም ይሄ ነገር የሚስተካከልበት ሁኔታ እንዲመቻች ጥሪያችንን እናቀርባለን። በአስቸኳይ ሁኔታዎች ተረጋግተው ህዝባችን ወደ ቤቱ እንዲገባና የፈረሱትንና የተበላሹትን ደግሞ በብዙ በሚሊዮኖች የሚቆጠር ገንዘብ የሚገመት ነው። አሁን እንዲህ በቀላሉ እነዚህን ሁለት ማህበረሰብን ማቋቋም አይቻልም። የጠፉ ሰነዶች የተቃጠሉ ሰነዶች እነሱን ትተን እንኳን አትሊስት ቢያንስ የማምለክ እድላቸውን ለመፍጠርና በሰላም እንደገና ተመልሰው በቦታቸው ማምለክ እንዲችሉ የምእመናንንም የሌሎችንም የአጋሽ ኃይላትንም ጥሪ ማስተላለፍ ፈልጋለሁ። ምክንያቱም በቀላሉ ልናቋቁማቸው የምንችል ስለማይመስለኝ ነው። መንግስትም ደግሞ በተቻለ አቅም ይሄ ህዝብ እድል እንዲያገኝ ሰላሙን እንዲመለስ መሰራት ያለባቸው ስራዎች ሁሉ እንዲሰሩ መጠየቅ እፈልጋለሁ። እግዚአብሔር አገራችንን ይባርክ። የተፈጠሩትን ሁኔታዎችን ደግሞ ምናልባት ከዚህም ጀርባ ያሉ ኃይላት ካሉ ይሄንን ማወቅም ማጣራትም ማግኘትም የሚችለው መንግስት ስለሆነ ወደ ፍትህ እንዲያቀርብልንም ጥያቄ እናቀርባለን። አመሰግናለሁ።